የሚመጣው እድል ግን የአማራንም የኢትዮጵያንም እጣ ፈንታ የሚወስን ነው። መሸፈትም እናጋለ ዘመነ ካሴ አይደለም መሸፈት። ከልጅነታችን እስከ እውቀት ድረስ ይዘን የመጣ ልጆች አለን። ለውጥ መምጣት ካስፈለገ አሁንና አሁን ህዝባዊ አመፅ ያስፈልጋል። የህዝባዊ አመፁ አደራጅ መሪ አቅጣጫ ሰጪ ያስፈልጋል አልኩ። ሰላም ይቅርታ ልጨቀጭቃል። አንተ ደግሞ ዝም አልኩ ውስጥ ገብተ ተገለጥ አልኩ እኮ። ያ ቆይ እስኪ አንዴሽ ስራ ላይ ነበርኩ ቅድም ለዛ ነው። እሺ መልካም ነፍጠኛ። ይሄ እውነትም ነፍጠኛ ነው። ነፍጠኛ ያስታወቃል። ሰላም ጤና ይስጥልኝ። እንዴት ነህ? አለራለ ሰላም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ የተነጋገርነውን ሰምታል። ይሄ የዋለኛውን ተወውና ለአማሮች ህዳር 30 ላይ ምክንያቱም የሸጡም የምንም ሃይማኖታዊ ነገር ስለሆነ እኔ ነኝ እንትን ያልኩት፣ ሌላውም ብዙ እንትን አይለም። ይሄ የሰልፉን በተመለከተ እስቲ ላለው ህዝብ ንገርና እንጨርስ በእንትናችን። ቴንኪ ወዱ ስለተሰጠኝ። ይህ የነፍጠኛው አማራ ሚስጥራዊ ቡድን ድምፅ ነው። ቀጥታ የሚተላለፍ ካለንበት ነው። እንግዲህ ንገር ካልክ አክቹዋሊ እኔ ማን እንዳዘጋጀው ባላቅም ህዝባዊ አመፅ ያስፈልጋል፣ ተወደደም ተጠላም። ቢኮዝ ዊ ነው ትግሉን አንዳንዶቻችን እጃችን ላይ እንዳለ እናውቀዋለን። ሰው ምንድን ነው ፋኖ ይመጣል ብሎ መጠበቅ ብቻ ጥቅም የለውም። በእኔ አስተያየት ግን አስተያየት ነው። ነገር ግን አሁን ላይ የተዘጋጀው ሰልፍ ይውጣ ይውጣ፣ እሱን ኮሜንት አልሰጥበትም። ነገር ግን እሙን ነው የአዲስ አበባ ህዝብ በእያንዳንዱ ከተማ ያለው ማህበረሰብ ቁጭ ብሎ ፋኖ ይመጣል ምን እያለ ከሚጠብቅ ሪቮሉሽን ያስፈልጋል። ምክንያቱም ግድ ነው አዘኝ ዘደ ይህንን ትግል በፍጥነት መቋጨት አለብን። ከዛ በኋላ ወደ ተሰማራ ነው ህይወት ወዳለን እስኪል እና ሙያ ችሎታና እውቀት መራመድ እንፈልጋለን። አዘኝ ዘደይ ይህንን ትግል ከልጅነታችን እስከ እውቀት ድረስ ይዘነው የመጣ ልጆች አለን። ነገር ግን በአንድኛውም በተዘዋዋሪ መንገድ እንደምናውቀው በዲያስፖራ እና በአንዳንድ ጋዜጠኛ ነኝ ባይ እየተጠለፈ እናያለን። ይባስ ብሎ ከትላንት ዛሬ እንዲተኩስ ሲያደርግ ነው። አንዳንዱም ደግሞ በአንድኛውም በተዘዋዋሪ መንገድ እየተለማመጠ እየተሸለመጠ እንደ ሽልምት ማጭ ወዲያና ወዲህ እያለ ትግላችንን እያደናቀፈ ይገኛል። ስለዚህ የአማራ ህዝብ አሁንም መንቃት ካለበት በዚህ ሰዓት ወደፊት አንዱ ነው መታገል ያለበት ብዬ ነው ማስ። ነገር ግን በዚህ ባነሳው አጀንዳ አንተ አሁን ቢሆን ዊን ሪቮልሽ ህዝባዊ አመፅ ያስፈልጋል። አዘንዶ ዘዳይ ማንም ምንም ይበል ምንም የትግሉ ባለቤት የአማራነትና አማራ ብቻ ነው። ዛሴ ከዛ ውጭ ዘመነ ካሴ አይደለም፣ እስክንድር ነጋ አይደለም፣ ትሪፕል አይደለም፣ ሀብታሙ አያሌው አይደለም፣ ሻለቃ ዳዊት አይደለም፣ ማንም አይደለም። የዚህ ትግል ባለቤት አንድና የአማራ ህዝብ ነው። ማንም ግንቦት ዜሮ፣ ማንም ኢዜማ፣ ማንም ባልደራስ፣ ማንም የኢህአዴግና የወያኔ የባህዴንና ህወሓት ተከፋይ በነበረበት ሰዓት አንዳንዶቻችን በልጅነታችን ማዕከላዊ እስር ቤት ድረስ ገብተናል። የመጀመሪያው ፋኖ እንደኔና እንደኔ አይነቱ ከዛ ውጭ የዚህ ትግል ባለቤት የአማራ ህዝብና የአማራ ህዝብ በአንድ ሚሆን በተዘዋዋሪ መንገድ ከአብይ አህመድ አሊ ጋር እና ከኦሮሞ ማ ጋር ከህዋት ጋር ከወያኔ ጋር ዘርዝ ነው ወይ ትነጎሽ ቢኮዝ ዊኪፕ አወር ግራውንድ ፋይ ባ ዛስፋ ሀብሰ ተወደደም ተጠላም በአንድ ሚሆን በተዘዋዋሪ መንገድ የአማራ ህዝብ እየጨቆኑ እየገደሉ እያስራቡ እያስጣሙ ይገኛሉ። ላለፉት 30 ዓመታት ከደደብ በራስ ይመጣል ህዋ ከደደ በራስ ስመጣ ለህፃ ልጅ ዳቦ እየሰጠች እየነጠቀች አማራ ስልጣን ከያዘ እንደዚህ ዳቦ ነው የሚነጥቅ እያለ እየነጠቀ የትግራይ እህቶቻችን ሸርሙጣ የሆኑ በአማራ ምክንያት ነው እያሉ ብሽት የሆነ ፖለቲካ እያራመዱ የአማራ ህዝብ እንደ ጠላት ፈርጆ የመጡበትን አካሄድና ማኒፌስቶ ቀርጾ ኮንስቲቱሽን ብሎ ላለፉት 30 ዓመታት እየዘገቡ ይገኛሉ። ስለዚህ በአንድኛውም በተዘዋዋሪ መንገድ አሁንም ማንም ምን የሚበል ምንም ህዝባዊ አመፅ ግድ ነው። ምክንያቱም
ካሁን በኋላ 10 20 30 ዓመት የምንሄድበት ጊዜ ሞራሉም ኢነርጂውም የለን። ለውጥ መምጣት ካስፈለገ አሁንና አሁን ዳስ ኮላ ያክሰ ነገር ግን አሁን እዚህ ማዘጋጆ ማናዘጋጆ እሱን ብዙ ጋር ኮሜንት መስጠት አልፈልግም። አዘይዶ ዘሪግ ላይ ሲገባ እኔ ህዝባዊ አመጽ ያስፈልጋል ይያርኩ ነው ቢኮዝ መንግስት እንደምናቀው እንዲራዘም ይፈልጋል። ባንዲሙን በሰዋሪ መንገድ ህዝባችን ፍራስትሬት አርጎ እንዲበተን ይፈልጋል። እናቃለን በልጅነታችን ዊ ኖ ሃው ቱ ሃንድል ጋንስ መሸፈትም እናቃለን። ዘመነ ካሴ አይደለም መሸፈት ሶማ በረሃብ ገብተ ሊሆን ይችላል። ታሪካችን ማጣራት ነገር ግን ረሃብ አሁንም ደግሟል። ረሃብ ወታደርን ይበትናል። እንዲበተንብን አንፈልግም። ይህ አማራት እንዲበተንብን፣ እንዲራብ፣ እንዲጠማ፣ እንዲቸገር፣ እንዲሰደድ አንፈልግም። በታሪክ አጋጣሚ አብይ አህመድ ያሊ ስልጣን ይዟል አዘንዶ ዘደይ ግን በመጣበት አካል እንደሚሄድ አስረግጬ ነው የምነግረው። መልካም በጣም አመሰግናለሁ። ሰው የራሱን ሀሳብ መለማመድ መቻል አለብን፣ መናገር መቻል አለብን፣ ወደፊት መውጣት መቻል አለብን። ትክክልም ነህ። የእኔ መከራከሪያ ህዝባዊ አመፅ አያስፈልግም አይደለም። ስጽፋቸው ታውቃለህ፣ ታሪክን ወደኋላ ማየት ነው። ባለቤት ይፈልጋል። የመጀመሪያው የወታደሩ መንግስት የተማሪዎቹን እንቅስቃሴና አመፅ እንዴት ጠልፎ እንደበላ ይታወቃል። ከዛ በኋላ በሁለተኛው ደግሞ ሁለተኛው እድል 1983ቱ ነበረ። እንዴት እነ ወያኔ እነ ሻዕቢያ እነ ኦነግ እንደጠለፉት ይታወቃል። ሶስተኛውና ወርቃማው እድል የሚባለው ደግሞ የ1997ቱ የምርጫ እድል ነበረ። እሱም ደግሞ በምን አይነት እንትን ከጉሮሮ እንደተነጠቀ ይታወቃል። በዱላ ጭምር በቃ በግብግብ። ከዛ ደግሞ ይሄ አሁኑ ነው። የአማራም የኦሮሞም ወጣቶች ብዙ መስዋዕት ብለው ራሱ ወያኔ ራሱ ኢህአዲግ ጃኬት ቀይሮ መጥቶ ህዝቡ በሚፈልገው አንተ ጀርባና እኔ ጀርባ ባለችው ባንዲራ እያሳየ እንዴት እንደጠለፉት እንዴት ገደል እንደከተቱት እናውቃለን። የአሁኑ የሚመጣው እድል ግን አሁን የሚመጣው እድል ግን የአማራንም የኢትዮጵያንም እጣ ፈንታ የሚወስን ነው። ተግባባል። ስሜት አይደለም የሚያስፈልገው፣ ስሌት ያስፈልጋል። ግርግር አይደለም የሚያስፈልገው፣ ጥበብ ያስፈልጋል። አሁን ውጭ ያለውና ውስጥ ያለው አንድ አይደለም። እኔ በቅርበት ስለምከታተለው እንዴት መሰረት እንደያዘ እንዴት ቆንጥጦ እንዳለ እንዴት ምን ምን ጽሁፍ እንዳዘጋጁ ምን አይነት ነገር እንዳዘጋጁ እግዚአብሔር በሚያውቀው አውቀዋል። ዝም ብሎ ሚዲያ ላይ ከሚሯሯጠው ውጭ መሬት ያለውን ማለት ነው። ተግባባል። ስለዚህ ይሄኛው እድል በፍጹም ማለፍ የለበትም። ይህን እድል ለማሳጣት ግን አሁን አንቀተ ካላየ ስሜታዊ የምትሆን ከሆነ ያለ እውቀት ዝም ብሎ በቃ በመጮ ከሆነ ታውቀዋለህ። በተረጋጋ ይሄ ደግሞ አማራዊ ጠባይ አለ አይደለው? ሶስቴ አንዴ እባብ ያየ በልጥ በረየ ይባላል። አንድ ሁለተኛ ስትሄድ የመታ እንቅፋት መልሰ ስትመጣ ከመታ ድንጋዩና ጥፋተኛው የመታ አይደለም፣ ራስህን ጥፋተኛ ተግባባል። አሁንም ስህተት መፈጸም የለበት። ይህንን በማድረግ በሚገርም ሁኔታ በሚገርም ቀመር በሚገርም ስራ እየተሰራ ነጭ ከጥቁር የሚደመምበት ስራ እየተሰራ ነው። በዚህ መሀል ግን ይህን ለማኮላሸት የሚመጡት ነገሮች እንትን ማለት የለባቸውም። ቢያንስ እንኳን እኮ አዲስ አበባ ውስጥ ሌላ ነገር የሚፈጠር ነገር እንኳን ቢኖር ተወርውሮ የሚደርስ አካል መድረስ አለበት፣ ህዝቡን የሚታደግ ህዝቡን የሚያስቆም ማለት ነው። ስለዚህ ሚዲያው ላይ ያላችሁ ሰዎች እንደ ወንድም የምመክረው ማለት ነው፣ በቃ እያደገ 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 ከቁጥጥር ውጭ ወጥቶ ዛሬ አጀንዳ ለአማራ አትሰጥም። ተግባባል። በፊት የሆነች ቅንጥብጣቢ ይላክላል ግር ብሎ ነበር፣ አስቀርተነዋል እኮ እሱ። አሁን አማራ አጀንዳ ሰጭ ሆነ እንጂ አጀንዳ ተቀባይ አይደለም። በፊት አማራ ተሰደብኩ ብሎ ጓይል ነበር፣ አሁን ምንም አያገባውም። አንደኛ የሚሳደበውም ኃይሉ ጠፍቷል። ሁለተኛ ነገር ደግሞ በስድብ የሚፈታ እንዳልሆነ ታውቋል።
ከዚህ በኋላ መከባበርና ይሄ መቻቻል አይደለም መከባበር ብቻ ነው እንደሚያድነው አቋል። ሁለተኛ አማራ ችግር የሚፈታው 4 ኪሎና ተግባባን ባንኩን ታንኩን ይዞ ከሌሎች ኢትዮጵያ ወንድሞቹ ጋር በወርዱ በቁመ ነው በመጠኑ በልኩ በሰራት ሀገር ላይ በቱርጁማን ሳይሆን በራሱ ልጆች ተወክሎ መሄድ ነው ያለበት። እና ስለዚህ የአማራን ትግል የምታንቀሳቅሱ ምንም የምትሉ ሰዎች በፍቅር የምነግራችሁ እኔ በቃ በምንም ይሁን በምን እየመጣ ነው፣ ግን ግራ ቀኝ ማየት ያስፈልጋል። ምንድን ነው ያለው ማየት ያስፈልጋል። ግርግር ሲነሳ ምንድን ነው የሚመጣው ማየት ያስፈልጋል። ህዝባዊ አብዮቶች ተቀጣጥለው የሚጠለፉበት አጋጣሚ ብዙ ስለሆነ አሁን ለምሳሌ እሁድ ሳይመጣ ይኸው ጠይቅ፣ ማን መጠየቅ ትችላለህ። አዲስ አበባ ደውል ከየቤቱ ከጉዳዩ ጋር ግንኙነት የሌለው ወጣት በሙሉ ለቅሞ እየወሰዱት። ሰዎች እኮ ያንን ነገር አምነው ተቀብለው ለሚመጣባቸው ነገር ግድ የላቸውም። አሁን አንተ 97 ያንን ሁላ ሰልፍ ስትወጣ ካለ ኢትዮጵያ ያን ሰልፍ ስትወጣ አደባባይ ስትሄድ ያስገደደ አለ? ቀበሌ አለ? ምን የለ። ወደህ ነው እዛ ወደህ ደግሞ ሄደ የሞቱ ልጆች አሉ፣ የተጎዱ ልጆች አሉ። ያ እንደሚመጣባቸው አውቀው ነው የሞቱት፣ ተቀብለው ነው። አንቀሳቃሽም አለ ብለው ይፈልጉ ነበር። አንቀሳቃሹን በቴሌቪዥን አይቶታል፣ በጋዜጣ አይቶታል፣ ክርክር ላይ አይቶታል። በኋላ ይክዱኛል ብሎ ያላሰባቸውን ነበር። አሁኑ ነጋ በወቅቱ የነበሩት እነ ልደቱ እንዴት እንትን እንዳሉት ታውቃለህ። በኋላ ተጠለፈ እንጂ አሁን አማራ በዛም ሁኔታ ውስጥ ስለሌለ እናንተ እኔ አሁን ዛሬ ነው ያየሁህ፣ አይቼ አላውቅም። ተግባባን። አሁን አንድ ወንድም አገኘሁ፣ አንድ ማውራ ወንድም አገኘሁ። ከዚህም ውጭ ማውራት እንችላለን። ስለዚህ ከስሜት ይልቅ በስሌት ደግሞ በጥበብ የጥበበኛ ልጆች ናችሁ እናንተ። በጣም የጠቢባን ልጆች ናችሁ፣ አድማጮች ናችሁ። ተግባባን። ስለዚህ በዛ መስመር እንድትሄዱልኝ ይፈልጋለሁ። ማንንም በማያስቀይም ሁኔታ ማንንም መብትን ግን እስከ ጥግ ድረስ እንድትሄዱ ፈልጋለሁ። አመሰግናለሁ። የኔ ጌታ ግርግር ለሌባ ያመቻል ነው እና ቶሎ ቶሎ እየቀጨ ነው እንድንሄድ ብዬ ነው። ገባ? ብዙ መሰናክል አይደለ እያፈረስን የመጣ ነው እስካሁን። ያ ልክ ነው። ስልህ አንድ መሆን አለበት። አሁንም የአማራ ትግል አንድ እስካልሆነ ድረስ ማህበረሰቡ ይጠለፋል። በአንድም ይሁን በተዘዋዋሪ መንገድ የምናነግሰው ግለሰብ የለም። የምናነግሰው ትግሉ ነው። ይህ ህዝብ ማምለክ ካለበት መጀመሪያ እግዚአብሔር ነው። ከዛ በኋላ ትግሉን ነው ማምለክ ያለበት እንጂ የሚሰራው ወደ ጎን እየተገፋ የማይሰራው በቲፎዞ ግርግር እየተፈጠረ ነው። ላለፉት 20-25 ዓመታት ከልጅነታችን ጀምሮ እዚህ ትግል ላይ ቆይተናል። ስመት አማራ ነው ያለ አንዳንዶቻችን የምንም ድርጅት አባልም አይደለንም። በአንድ የሚሆን በተዘዋዋሪ መንገድ ወደ 13 ጊዜ እኔ በግለሰብ ደረጃ ታስሬያለሁ። ሶ አማራ እንዲህ ሊያደርግ ነው የአጥቢያውን አርበኛ ይሄ አሁን ቲክቶክ ላይ የሚተረማመሰው 99% ስለ አማራ ትግል ምንም አያውቅ፣ ዘረኛ አይደለም። ነገር ግን አማራ እንደ ራሱ ሆኖ መቆም አለበት። ምክንያቱም ለራሱ ብቻ አይደለም የሚታገል ይህ ፋኖ ወይም ደግሞ ከአማራ አብራክ የተገኘው ፋኖ አማራ የሚታገል ለራሱ ለወገኑ ለሌላው ማህበረሰብ እንዲሁም ለሀገር አልፎም ተርፎም ለአፍሪካ ይታገላል። ይህን ያልተረዱ በሰፈር በጎጥ በመንደር የተወሸቁ አንዳንድ የእልፊት ልጆች ግን ትግላችን እየጠለፉ ይገኛሉ። እኛ ለፍልፈን ጩኸን ላለፉት 15 ዓመታት ሶሻል ሚዲያ ላይ አሁን ዊጋ ብሬን ድሬን አይምሯችን የጭንቅላት ፍሰት ነው የሚባል ድክመት ደርሶብናል። ቢኮዝ ወዲያው ኒድ ነግረ ነው ዘክረ ነው መክረ ነው ደክሞናል። በቃ የምንናገረው ነገርያተ ስነስርዓት እንደዚህ። ስለዚህ አሁንም ለመሰለ ስትሮንግሊ ስለ ኔትወርኩን ጠይቀው። አይሆፕ ባለፈው ደውለለት ነበር። ብዙም እዚህ ጋር ማለት አልፈልግም። ትልቁ ፖይንት ይህ 100 ሰው ቢኖር ቲክቶክ ላይ 99 ሌባ ግልጹ ነው የምነግር። ማንም ምፈራው የለም። ማንም ምንም የታጠቀም ያልታጠቀም አልፈራም። እኔ ቢኮዝ እኔ ራሷም ነፍተኛ ማ ሰው ትግሉን ለማደናቀፍ የሚሞክር ብዙ የሚርመሰመስ አካል አለ። ዛሬ ምናልባት ያው ከስራ ቅድም ፈጠን ብዬ ከስራ አልሰማኝም እንጂ እኮ ዘርዝሬያቸው እነዛን ሰዎች እዛን አካላት
አንድ ሁለት ሶስት አራት አምስት ብለን ተናግረናል። ያ ግልጽ ነው ምናገር አሁን እንደሚያልኩ እኮ ምሸሸው ነገር የለም። እና ሻለቃ ዳዊት ቢያርፍ ይሻላል፣ እና ሀብታሙ አያሌው ቢያርፍ ይሻላል። ምክንያቱም በአንድኛው መዘዋዋሪ መንገድ ምንም ማንም ምንም አይፈራ። ላለፉት አምስት ዓመታት መጥቻለሁ፣ አይቼዋለሁ። አሜሪካ ሀገር ያለው ዲያስፖራ ጠቅላላ የሚያውቀው ነገር የለም። ግራውንድ ላይ ያለው ሌላ ነው፣ ማሞ ሌላ፣ መታወቂያው ሌላ። ምንም የሚያውቁት ነገር የለም። አንድም ዲያስፖራ ስለ ትግሉ የሚያውቀው ነገር የለም። የሚዋጣውንም ገንዘብ ራሱ በስርዓት እያደረሱ አይደለም። ህዝባችን እየተራበ ነው፣ እየተጠማ ነው። የሚታገለው አካል እናውቃለን፣ ምስቾች ላይ እንዳለ። ለዛ ነው አንዳንዴ ኦኬ ህዝባዊ አመፅ ያስፈልጋል ብዬ መምጣት የጀመርኩ። ቢኮዝ ፋኖ ከጀርባ ይመጣል። ነገር ግን ህዝቡ እንደ ህዝብ ደግሞ እንደ ጥምቀት ባህል ግልብጥ ብሎ መክበብ አለብ። ምን እንዳያመጣ ባልተዘጋጀበት ነገር ላይ ቅድም ያልኩልን አደባባይ አደላውን እያወጣን ያለ ነው። ሚሊዮን ሰዎች አደለም የሚሰሙን ቅድም ያልኩ ለዛ ነው። ስሜትን ዋጥ አድርገ ሁሉ ነገር አደባባይ አይወጣም፣ ሁሉ ነገር አይነገርም፣ ሁሉ ነገር አይወራበትም። ራማን ይደር ይዋል ይባላል። አሁን ሽምግልና በኢትዮጵያ ባህል ይላካል አይደለም። ሁለቱም ቢፈቃቀዱ ምን ቢሉ ቤተሰብ ግን ምንድን ነው እንምከርበት ይላል አይደል? እንየው እና እንዋልበት ይላል። ቀጠሮ ይቀጥራል፣ ሁለተኛ ምናምን ይባል። ይሄ መረጋጋት ለሁሉም ነገር ስክነት እንትንን ያመጣል። አንተ ደግሞ መገፋትን ብቻ ማየት አይደለም። አንዳንድ ጊዜ በአንተ ዘመን የማይፈጸም ነገር ሊኖር ይችላል። የእግዚአብሔር ዳዊት ሁሉ ነገር ነበረው አይደለ? የእግዚአብሔርን ቤተ መቅደስ ለመስራት ምንድን ነው የሚያንሰው? ገንዘቡ አለው እስከ ጋዛ ድረስ እስከ ምናምን የሊባኖስ ድረስ ዝግባ ጽዱን ማምጣት ይችላል፣ እምነበረዱን ማምጣት ይችላል፣ ሁሉንም ማድረግ ይችላል። ግን አልተፈቀደለትም። ከማህፀኑ ከወገቡ ፍሬ የተገኘው በልጁ በሰለሞን የተፈጸመ ማድረግ እየቻለ መንግስቱ አለው፣ ስልጣኑ አለው፣ ምኑ አለው። ግን ያጠፋት ጥፋት ስለነበረች ያቺ ጥፋት መቀጣጫ ሆኖ የእግዚአብሔርን ታቦት ቤተ መቅደስ ሊሰራለት አልቻለም። ግባባል? እና እንደ ሰው ይኸውልህ፣ አገልጋዮችም ታጋዮችም አማካሪ ያስፈልጋቸዋል። አገልጋዮች አሁን ለምሳሌ ሰባኪያን አሉ አይደለ? መድረክ ላይ የምታያቸው መምህር ጳውሎስ ወይ መምህር ገሌ ምናምን የምትለው እነሱ ራሳቸው የአገልግሎት ትምህርት ያስፈልጋቸዋል። ሁሌ የሚያስተምር ሰው በቃ ተብሎ መለቀቅ የለበትም። አንዳንድ ጊዜ ደግሞ እሱም መማር ሞቲቬት መደረግ አለበት፣ እንደገና መሞላት አለበት። እና እንደዚህ የደከማችሁ ሰዎች መታደስ አለባችሁ። በደከመ አይምሯችሁ በንዴት በብስጭት ነገሮችን ብልሽትሽት ማድረግ የለባችሁ። እኛ እንደዚህ ይሆነናል። መከራ የታረዱ የተገደሉ አሉ፣ የሚያጠፉ ሰዎች አሉ ብለናል። የእኛ ማቆቶች ተገሏል፣ ብዙ ተገሏል። እናውቃለን። ምን መሰለህ ጓደኞቻችንም አሁን መርጦ ለማ ብዙ ብዙ ቦታ ተገሏል። ትልቁ ፖይንት መሰለህ እኔ እዚህ ጋር አሁን በውስጥ ማውራት እንችላለን። ዲያስፖራው አርፎ ይቀመጥ። በቃ አዘይሎፍ ዘዴ ግልጽ ነው የምነግርህ፣ ስም እየጠቀስኩ ነው የምነግርህ። ሀብታሙ አያሌው አርፈ ተቀመጥ፣ ሻለቃ ዳዊት አርፈ ተቀመጥ። ግልጽ ነው የምነግራቸው ትሪፕሌ ማርፎ መቀመጥ አለበት። በውስጥ ነገር አለ አስተላልፈናል። ሻለቃ ዳዊት ሰምተዋል፣ ሀብታሙ አያሌው ሰምተሃል፣ እረፉ እየተባላችሁ ነው። ትሪፕሌ ማርፎ መቀመጥ አለበት። ባለፈው ማይክ ሀመር ላይ ጥያቄ እንዳልጠይቅ ያደረጉኝ እነ ፊዮሮስ ትርፌ ናቸው። አብይ አህመድ አሊ ሲመጣ ሎስ አንጀለስ ካሊፎርኒያ ላይ በፖሊስ አስከብቦ ያሳገደ ይህ ዲያስፖራ ነው። አብይ በራሱ አንደበት ጀግና ነን ያለ ግን ወርቅነህ ገበየሁን ከጎኑ ቁጭ አድርጎ ያን ሌባ ማለት ነው። ወና ወዘ ፕሮጀክት ኢንጂኒየር ከ1.6 ቢሊዮን ብር በላይ መንገድ ፕሮጀክት እቆጣጠር ነበር፣ ሲቪል ኢንጂነር ነው። ወርቅነህ ገበየሁን የሰጠሁትን ዶክመንት በቢሊዮን ተደራሮ እነዛን የህዋት ባለስልጣንና በቻይና አዘርፎ እኔ ማዕከላዊ የከተተ ምክንያቱም ይሄ ሰርጎ ገብ ነው፣ ይሄ ነፍጠኛ ነው። ቢኮዛም ነፍጠኛ ማር ኦነር ኦፍ አርምስ ማለት ነው። በቃ ነፍጠኛ ነኝ፣ ነፍጠኛ ለመጀመሪያ ጊዜ ነፍጠኛ አማራ ብዬ አካውንት የከፈት ሆኔ ነኝ። አሁንም ቢሆን ቲክቶክ ላይ የሚተረማመስና ሶሻል ሚዲያ ላይ የሚንጫጫ ግልጽ ነው የምልህ፣ መከተል ካለብህ እኔን ነው መከተል ያለብህ። ዳስ ላይ አትስል
ከሌ ከሌ ብትሉ አልሰማችሁም። ህዝባ ያለው ነገር ፕላናቸው ከናቸው አውጥተው እየሰሩ ዘመሪ ረፏልክ ማላልክም እኔ በአሁኑ ነገር አያገባኝ። ስለሌላው የምትወስዱ ሰዎች የምታስተባብሩ ሰዎች ካላችሁ ይሄኛው ግን ባለቤቱ ሌላ ነው፣ የጠራው ሌላ ነው። አያገባኝም፣ ስለዚህኛው አያገባኝም። ነገር ግን እሱን አወራ ነው ስለሌላው ስለማያገባ ነገር እኔ የማያገባኝም አባዬ። ስለዚህ ዋናው መደገፍ ካለበት መሰለህ፣ ለአንተ ማዛን አድቫይዝ ነው። መደገፍ ካለበት በህዝብ ማዕበል መደገፍ አለበት። እንደ ጥምቀት ቦታ ነው እሱን። አሁን እሱን እንሟገጥበት፣ ይህንን ቃል ከአንተ እንሟገጥበት። ማን ነው ባለቤቱ? የአማራ ህዝብ። የትኛው የአማራ ህዝብ? የሚዋጋው የራሱን ፕላን አውጥቶ እንቅስቃሴ እያደረገ ነው። ህዝቡን ደግሞ ይሄኛው ሊጠልፈው እዚህ መጥቷል። ማ አሁን ጠራ ምልህ ማለት ነው። እሱ ዜማ ምናምን ቶ እኛ የራሳችን አይደለም። ያለ ቅድም ይኸውልህ፣ ቅድም ያለው መሰለህ እንነጋገር ምልህ የትኛውን መሰለህ? ይሄኛውን ነው ያስፈልጋል ብለናል። የሚያስፈልግ ከሆነ ቅድም እንዳልከው በዚህ መስመር በዚህ ቶን ሳይሆን የምትነጋገረው ምንድን ነው? መሬት ላይ ያለው ነገር ፕላናቸውን እቅዳቸውን አውጥተው እየሰሩ ነው። ይሄኛው በመሀል መጣ ብለናል። ይሄን ቶ ማለት ሳይሆን ይሄን ነው እኮ ቶ ያልነው እኛ። የአማራ መንገዱ ስላለ እሱ የሚጠራው ሊኖር ይችላል። አርጉሊ አሁን በቀደም ምን አደረጉ? ጎጃም ላይ ዝጋ አለ አይደለም? መንገድ ዝጋ አለ አይደል? ባለቤት ስላለው ይኸው ተዘጋ መንገዱ። ባለቤት አለ በቃ ይኸው መላወስ አልተቻለም። ባለቤት ያለው ነገር የሚያዘው ነገር ተፈጻሚነትም ይኖረዋል። ባለቤት የሌለው ነገር ግፋ በለው በቃ ድብልቅልቅ ይውጣ። ምን ማለት ነው? ይሄ ትክክል አይደለም። ባለቤቱ አሁን ለምሳሌ እችላለሁ አለ አዲስ አበባ ላይ እንደዚህ ይደረግ ብሎ ከፋኑ የመጣ ነገር ቢኖር ተዘጋጅተውበታል። የሚያበርዱበት ነገር አለ፣ የሚከላከሉበት ነገር አለ፣ እንደገና ጥፋት የሚቀንሱበት ነገር አለ ብለህ ሂሳብ ትሰራለህ። ምን መሰለህ ግን ይቅርታ አቋረጥኩ። የሚታገለው አካል ብቻ አይደለም የዚህ ትግል ባለቤት፣ እያንዳንዱ አማራ የትግሉ ባለቤት ወደደም ተጠላ ማለት ነው። እኔም ማንኛውም ሲሆንና ቦታ ነው አባዬ። አሁን እየነገርኩ ያለሁት አንተ የምትናገረው እኔ የምናገረው ጥንቃቄ ይሞላበት የምለው ለዚህ ነው። የግብፅ ሪቮሉሽን የመጣ የሊቢያ ሪቮሉሽን የመጣ አንተና እኔ አንተና እኔ ለነዛ እዛ ላሉት ሰዎች ድጋፍ ሀሳብ መስጠት ነው ያለብን እንጂ አንተ ምንም የማያገኝህ ቦታ ላይ እነሱ ያላሉትን ነገር አምጥተህ በቃ መደበላለቅ አለበት። ይሄን እኔ እቃወማለሁ። አሁን ለምሳሌ አሁን እቃወማለሁ። ማን ነው ባለቤቱ? ሰርቶ ሰርቶ መወያየታችን በጣም ጥሩ ነው። ምንም ስለጠነ ሰው ስለምናወራ የጸብ አይደለም። ገባ? ባለቤቱ ነገርኩ። የአማራ ህዝብ አሉ እያንዳንዱ ፋኖ ከአማራ ህዝብ አብራክ ይዞ ወጣ ነው። ስለዚህ ባለቤቱ የአማራ ህዝብ እያንዳንዱ የሚዋጋው አካልና በየትኛውም ዓለም ያለው ጠንካራ የአማራ ልጅ ማለት ነው። አዘኝ ደፍ ዘዴ አንተ አሁን እያየ ያለ እዚህ ሶሻል ሚዲያ ላይ የሚርመሰመሰውን አማራ ነው። ይህኔ ያር በመድኃኒዓለም አንተ በዚህ አትለካኝ። በ15 ቀን አንዴ የምመጣውን ቲክቶክ ላይ አይተህ ነው እንዴ? እኔ አላምንበትም አልቀበለውም። እሱን የምታምኑበት እናንተ ናቸው፣ አክሰስም ያላችሁ እናንተ ናቸው። እኔ አራት ወሬ ነው ቲክቶክ ላይ ከመጣው ግን መሰለኝ የግብፅ ሪቮሉሽን አንተ እዚህ ላይ ሪቮሉሽን አላቀውም አላምነውም። ሊስ ዘመን የግብፅ ሪቮሉሽን ለፋኖም አይጠቅመውም። ያሁን ለሚታገለው ነገር አያየውም፣ አይመለከተውም። ኢንተርኔት የለውም፣ ምንም ነገር የለውም። ኦኬ፣ የግብፅ ሪቮሉሽን ሰምተህ ይሆናል፣ የሊቢያ ሪቮሉሽን ሰምተህ ሊሆን ይችላል። የቱኒዚያ መሪ ነበር። ሪቮሉሽኖች ሰክሰስፉል ናቸው። ሪቮሉሽን መሪ ነበረው ነው የምልህ። ያ ሪቮሉሽን በታህሪሪ አደባባይ ላይ ወጥቶ የግብፁን አፈር ከድሜ ያበላውና ስልጣን የለቀቀው መሪ ነበር። ፌስቡከሮች ነበሩ። ፌስቡከሮቹ አደባባይ ወጥተው ነው ከህዝቡ ጋር ነበሩ። ጥያቄ ላንተ አለኝ ከይቅርታ ጋር። እኔ አሁን ስለ ፕሮሲጀሩ አይደለም እያወራሁህ ያለ። በህዝባዊ አመፅ ታምናለህ አታምነው? አልኩ እኮ ህዝባዊ አመፅ ያስፈልጋል። የህዝባዊ አመፁ አደራጅ፣ መሪ፣ አቅጣጫ ሰጪ ያስፈልጋል አልኩ። በዛ ተስማምተናል። እኔ እያልኩኝ ያለው በህዝባዊ አመፅ ኮምፕሊትሊ የዛሬ 6 ወር ወይ አመፅ መቀየር የምንችለውን ነገር መቀየር እንችላለን ነው። ነገር ግን ፕሮሲጀሩ የተለያዩ ህዝባዊ አመጾች ኋላ ራዮት አለ፣ ማርቺንግ አለ፣ ራዮት አለ።
ከቦ ቁጭ በማለት አለ የተለያዩ የህዝባዊ አመጽ የሚመሩበት የተለያዩ አይነት ሪቮሉሽን ስታይሎች አሉ። ስለስታይሎቹ ስለምኖቹ ስለ ህዝባዊ አመጹ ራሱ እኮ አመን ህዝባዊ አመጽ ያስፈልጋል አለ። ጉዳት ቀንሶ ጉዳት አለው ግን ጉዳቱን በሚቀንስ መልኩ አለን አይደለ? ዋክቶ ከሚሞተው በላይ ብራውዘር የአማራ ህዝብ ትለኛ ዋክቶ ከሚሞተው በላይ አዳምጠኝ፣ ዋክቶ ከሚሞተው በላይ በህዝባዊ አመጽ የሚሞተው ቁጥሩ ትንሽ ነው። ይሄ ፕራክቲካል ዊ ነው። አዝ ኤንድ ኦፍ ዘ ዴይ ደግሞ እንደሚበላ ያውቃል እያንዳንዱ። አንድ ወታደር ሊዝ የሚችል ማክሲመም አራት ካርታ ነው። ግፋ ቢል አራት ካርታ ነው ነው ብለህ ሶስት ለወገቡ አንድ ለክላሽ ዳሲ መቶያ ጥይት ነው ሊይዝ የሚችል አንዱ ለቦምብ ሊይዝ ይችላል። ያ ሲያልቅ ግን እንደሚበላ ያውቃል። ተወደደም ተጠላም ማለት ነው። ሆነ ነው ምን ሆነ ተገለበጠ ምን አለ በቃ ምንድ እንዴት ነው የሚሆነው ነው። አንድ ነገር መዋቅር እየዘረጋ ይመጣልና የታጠቀው አይልኮ መዋቅር እየዘረጋ ይመጣል በየከተማው ማ ፋኖ ነው ፋኖንማ እየነገርኩ እሱ ፕላኑን አውጥቶ ስራውን እየሰራ ከመሰረት ጀምሮ እየሰራሽድ መሆን አለብን ነው ባሻ መሆን አለብን ነው የሚያወሩት ነገር አለ። ስለ አዲስ አበባም እየሰሩት ያለ አለ። ስለ አዲስ አበባም የያዙት ፕሮግራም አለ። ኦልሬዲ የታወቀ ነው። እዚያ አላወራውም። አደባባይ ዊኒን ራይ ነው ደግሞ አላንዳንዶቻል ዊኒን ራይ ነው ከደከመ ማረፍ ነው። አይ ከመሞቴ በፊት ወይም እኔ ከመድከሜ ከመውጣቴ በፊት የታገልኩትለትን ትግል ማየት ይችላሉ። ፈጥኖ በቃ እንደፈለገ ሆኖ ድብልቅልቁ ወጥቶ ህዝቡ በህዝባዊ አመጽ ይታይ። ደክሞኛል ሰልችቶኛል ነው የምትለው። በሰላሳ አመት ሊደክመኝ ማይችል ነገር ነግረ ነው አዳምጠኝ። ማዳመጥና መስማት የተለያየ ነው። አይሆፕ አማርኛ ትችላለህ ብዬ አውቃለሁ በቤተክርስቲያን ስላለ። ማዳመጥ ወደ ልብ መሰረት ነው። መስማት ግን ማንኛውም ድምፅ ይሰማል። ነግረ ነው አልሰማ ካለ ንገረው መከራ ይምከረው ብለን ዞር ልንል አንፈልግም። ለውጥ ማየት የምንፈልግ አሁን ነው። ምክንያቱም መንግስት የሚፈልግ በተወሰነ ደረጃ ትግሉን እያራዘመ በአንድኛውም በተዘዋዋሪ መንገድ የአማራን ህዝብ ማስራብ፣ ማስጠማት፣ ኢኮኖሚውን ማድቀቅ፣ በረሃብ የሚታገለውን አካል መበተን። ያ ደግሞ እንዲፈጠር አንፈልግ። ህይወታችን ታልፋለች እንጂ አዘንዶ ዘዴ ምንድን ነው? አልትሜት ጎላችን ዊኪ ፓወር ግራውንድ ቱ ፋይት ባክ ውዱን ፍሪደም ጀስቲስ ን ኢኳሊቲ። አዘንዶ ዘዴ ሰርቫይቫል የመኖር ያለመኖር ጥያቄ ነው። ላለፉት 30 ዓመታት ከ12 ሚሊዮን ያላነሰ 2.5 ሚሊዮን ይላል ኖ ዛስ ሮንግ 12 ሚሊዮን ያላነሰ የአማራ ህዝብ ጀኖሳይድ ሲስተማቲካሊ የሆነ ጀኖሳይድ ተፈጽሞበታል። ጀኖሳይድ ማለት መሞት ብቻ አይደለም። ስለዚህ ይህን ያላማከለ ይህ ነበልባል ውስጥ ያልተቀጣጠለበት ማንኛውም ታጋይ እኛ ይወክላል እያላስብ በእኛ አክሰንት ዋራይ እኔ ከጎጃም ነው የመጣው በእኛ አክሰንት ዋራይ በእኛ ቋንቋ ያወራል። ነገር ግን የእኛን ትግል እየጠለፈ ይገኛል። ለዛ ነው አንዳንዶቻችን ብቻችን የምንቆም አንድ እንጨት ብቻውን አይነት። ምክንያቱም የማንም አፉ ጩቤ ልቡ ቅቤ የሆነ ሰው እንደ አብይ አህመድ አብይ አይነቱ እየመጣ ህዝብን አታሎ ጠቅላይ ሚኒስትር ሆኗል። አሁንም የምናየው ይህ የትግል ሂደትና ስልት በጣም አግባብ አይደለም። ስለሚመጣው ሰላማዊ ሰልፍ እየዋረው አይደለም። ነገር ግን ለአንተም ሆነ ማንኛውም ለሚሰማ አካል ማወቅ ያለበት በቅርቡ ከዳርዳር አማራ ክልል ብቻ ሳይሆን በደቡብም፣ በኦሮሚያም፣ በአዲስ አበባ፣ በመላው አገሪቷ የሚደረግ ህዝባዊ አመጽ ይኖራል። ማንኛውን ማን ባለቤቱ I promise you, we're gonna do this. በጣም አሪፍ እንጠብቃለን። እሱ ጸጥ ብዬ እያዳመጥኩ እኮ ነው። ጸጥ ብዬ ነው ማዳመጣለሁ። ማንም ይሁን ማን ወደ ፖይንቱ መጥተህልኛል። ጄኖሳይድ የምታወራው የተባለ የጮህንበት ነው ያለ ነው። አሁንም ያለውን ነገር የምናወራው ነው የምናውቀው ነው። ግን ጥሩ ያመጣው በኦሮሚያም በአማራም በምንም የምትቆጣጠረው የምታውቀው ደረት ነፍተ ልትናገርበት የምትችለው አንተ የምትመራው ማለት ነው አለ ማለት ነው። ማንም የምራው ማን ግን ኃላፊነት የሚወስድና ያንን እንትን የሚያደርግ አለ ማለት ነው። ያ ተገቢ ነው። አሁንም እኮ አንተ ቅድም
የራስን አሳር ለምትናገረው ኖ ዌይ ይሄ ነይ ዜባ የሚጠሩትን እንትን መውጣት ይችላል ሰው ማለት እኮ ትችላለህ። ተግባባን? እኔ እሱንም እድሉን አልከለከልኩህም። እንደ አማራ ግን ስታወራ ስትናገር ያለውን ነገር ማምጣት፣ ሁለተኛ ነገር ደግሞ ቅድም ባስቀመጠው መሰረት እርጋታ፣ ጥበብ፣ አብሮ የነበሩት አሴቶችን ይዞ ማስቀጠል አስፈላጊ ነው። ትግሉን ለአማራና ለአማራ ብቻ ነው የተሰጠው? አማራዎቹ ይዘውታል፣ እነሱ ደግሞ በጥበብ እያስኬዱት ነው። የራባቸው እየጠማቸው እየወደቁ እየተነሱ መሰረት እየሰሩ ነው። ይሄ ደግሞ በሚዲያ መታገዝ አለበት፣ እያገዝን ነው። በሌላም በሌላም ነገር መቼም ድረሱ የተባልንበት ቦታ ሁሉ እየደረስን ነው። ያኔ ያስፈልጋል እንጂ እንደ አንተ ያስከውን በውስጥ መስመር በደንብ እናወራለን፣ በደንብ እንነጋገራለን። መገናኘታችን በጣም ጥሩ ነው። እጅግ አድርጌ አመሰግናለሁ። ግን አለቅህም። በዚህ አጋጣሚ አንድ ነገር አሳውቅ ይወርዳል። እሺ ስለኔ አታራማ። ያኔ ከዘመነ ካሴ በላይ ወይም ደግሞ እዚህ ከምታውቃቸው አይተም በላይ እኔን ታደንቀኛለህ። ተወደደም ተጠላም አመ ሶልጀር፣ ማንም ማንንም አይፈራም። ህዝባችን ነጻ እስካልወጣ ድረስ ትግላችን አይቆምም። እናውቀዋለን። ማንንም አንፈራ በየትኛው ዓለም ብነት እኛ አማራዎች በተለይ ሙሉ አማራዎች በማንኛውም መንገድ ብንራመድ የሚሳካልን የደፈረ ያሸንፋል። የተጨቆኑ ህዝቦች ነፃ የምንዋጣ ነው። ለአማራ ህዝብ ብቻ አይደለም። ፊትለፊትህ የሚታየው ወንድምን ካልወደድክ የማይታየው ሰማይ አባትን አትወድም ይላል ዮሐንስ ላይ። ስለዚህ ይህ ትግል ከሲስተሙ ጋር እንጂ ከህዝቦች ጋር አይደለም። እኛ አማራዎች ትግሬንም አንጠላም፣ ኦሮሞንም አንጠላም፣ ሌላውን ብሔርም አንጠላም። ነገር ሲስተሙን እንጠላለን። መልካም በጣም አሪፍ። እንገናኛለን፣ እናወራለን። በውስጥም እንዳልከው በቴሌግራም ታገኛ በጣም እናወራለን። የነበረን ጊዜ በጣም ቆንጆ ነው። መለመድ አለበት አይደል? ደግሞ እንደዚህ ሞቅ ያለ ነገር መለመድ አለበት። መነጋገር መቻል አለብን። በመከባበር በምን መወያየት አለብን። መቼም እኔ ይሳካልኛል፣ ተሳክቶልኛል። ዛሬም አንድ ነፍጠኛ አማራ ጋር ጉሮሮ ለጉሮሮ ተናንቀናል። እጅግ አድርጌ አመሰግናለሁ ጌታዬ። እንግዲህ ለዛሬ በቃ አንድ ነገር እየለመድኩ የመጣሁት በደንብ ማውራት በደንብ መወያየት እንዳለብን እየገባኝ ነው። ግን ማንም ምንም ሆኖ ቢመጣ መነጋገር እንችላለን።